አንቺ አዎ አሜን ሃሌሉያ በይ አሜን ሃሌሉያ እቴ አቤ ከየት ነው የመጣሽው ከኢማራት ከዱባይ ከዱባይ ሰኒን ታቀታለሽ አዎ ኦኬ የእግዚአብሔር መንፈስ አንቺ ብዙ ነገር ተዘክቶብሽ ነው መንፈስ የማያው ተሰራ ያለሽ እንኳን ለሰው ለራስሽም ሆነ አልቻልሽም እውነት ነው ግን ጉልበትሽ ተበልቷል እውነት እግዚአብሔር አምላክ እንደዚህ አለኝ በስምሽ ላይ ድግምታ ያለው ጌታ ኢየሱስ እላይሽ ላይ ድግምታ አለ እግዚአብሔር ይሄ ድግምት ሳትነካኝ አልወጣም ረጅም አመት እላይሽ ላይ ተቀምጧል 11 አመት ስምሽን ይዘው ያስደገሙት በመንፈሴ አያለው ዝናሽ ማናት ኦኬ Thank you. ዝናሻችንሽ እ? ዝናሻችንሽ ዝናሽ የሚለው ስም ላይ 11 አመት ድግምት ተደርጎ ተቀምጧል። ስለዚህ አንቺ ትሮጫለሽ የለም ትቆፍር ያለሽ የለም ባዶ እዛ ጋር 13 አመትሽ አያያያ አገሪቷን በረከትሽ በሁለተኛው አመት ላይሽ ላይ ድግምት አንድ ሰው ዝንዬ የጌታ መንፈስ የሞት መንፈስ ከላይሽ ላይ ይሰበራል ምክንያቱም ያንቺን አባት አያለው እ አባትሽን መሬት ውስጥ አያለው ኃይሉ የአራቡ ማራስ የእግዚአብሔር ልጅ ኢየሱስ የተባረከ ይሁን ኃይሉ ያንቺ አባት ነው እና ሞቷል ዝናሽ ዛሬ ነጻ ትወጫለሽ አሜን ዱባይ ድጋሚ እመጣለሁ አሜን ጀቻችሁን አንሶ አንድ ሰው ጮሆ እሳት ይበል እስቲ ዛሬ ይበሉ ዛሬ የኔ ቀን ነው ተውራሪ እቺ እቴ ወደ ውጭ ሀገር ከሄደች ሁለተኛው አመት ልክ እንዳለቀ እላይዋ ላይ ድግምት ተደግሞ ከዛን ጊዜ ጀምሮ ራሷን መታቀው መልፋት መሮጥ መራራት አንድ ጠብ የሚል ነገር የለም እሚገርመው ነገር ይሄ ሁሉ ጊዜ ችግር ውስጥ ሆነሽ ካሳለፍሽ በኋላ በጣም እሚገርመው ነገር ያንቺ አባት አፈር ውስጥ ሆኖ አንቺን ሲጠራየው ለምን ነው ስል አባቷን የገደለ መንፈስ አሁን እሷን ሊገለ ተዘጋጅቷል ዛሬ ግን አንደኛ ድግምቱ ይፈርሳል አሜን አሜን አቹል ካርል ሜ ሁለተኛ የሞት መንፈስ ከላይሽ ላይ ይነሳል ምክንያቱም ኃይሉን አየው አሜን ያሽ ፍሪ ቼ ፍሪ ጀቻችሁን አንሶ ሲያድ ሰው ኢየሱስ ይባል ኢየሱስ በሚጠራበት ቦታ ሁሉ ታምራት አለ ዝናሽ እግዚአብሔር አምላክ የ11 አመቱን ጉዞ አይኑ አይታለች አሜን ዛሬ አንቺን ለብልጽግና ቀባሉ አሜን ምክንያቱም ዱባይ ላይ የኛ ቤተክርስቲያን አለ እዛ ከኛ ጋር ታገለግያለሽ አንቺ እዚህ አይደለም ቦታሽ ተመለሰሽ ትሄጃለሽ አሜን ሄዳለሁ ኢየሱስ ጌታ ነው ኢየሱስ ሃሌሉያ ማክሰኞ አያያ ታንክ ዩ ጂሰስ አሁን ነው የተከፈተው አሁን ነው የተከፈተው አዲስ ነው ታራጊ ዲያቦስ አለ የመጀመሪያው አዲሱ ቅባት እሷ ላይ ነው የሚመጣው ኤክስፐሪመንት ሃሌሉያ አለልታ በናዝሬቱ ጌታ በኢየሱስ ስም አንድ ሁለት ሶስት
እልልታ ሲ እጠራዋለሁ ስሙን እጠራዋለሁ ስሙን እጠራዋለሁ ስሙን ኢየሱስ ይደገም ሲ እጠራዋለሁ ስሙን እጠራዋለሁ ስሙን እጠራዋለሁ ስሙን እስቲ ወደላይ ወደላይ ስሙን ያደናል ያደናል ስሙን ስሙን አንድ ሰው እጮህና ኢየሱስ ይባል። የኢየሱስን ስም የሚጠራ ሁሉ ይድናል። ዝንዬ እንኳን ደስ አለሽ። አሜን። ከዚህ በኋላ ኮራ ብለሽ። አሜን። ፍሌል ላይ ስትወጪ ኮራ ብለሽ። አሜን። ስትሰሪ ኮራ ብለሽ። አሜን። በቃ ተከፈተ። አሜን። ተጀምሮ ላይ አንቺ ነገር። አሜን። ወደ ክብር ሂጂ ደስ ይያለሽ። ለኢየሱስ ክብር ነው የሚሰጠው። እልልታ እልልታ። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።